ስሜ ቀለሙ አባላለሁ። የመጣሁት ከአዳማ ነው። የዛሬ 15 ቀን የመጣሁት በብዙ ነገር ሆኜ ባለቤቴ ሆስፒታል ገብቶ ተጨንቄ ነው የመጣሁት። መጣው ፎቶግራፍ ይዤ ሲጸልይ ፎቶግራፉን እንደዚህ ይዤ ቆምኩ። እግዚአብሔር ግን ታምራትን አደረገ። እግዚአብሔር ግን ፈውስን አደረገ። እዚህ ቤት እግዚአብሔር አለ፣ ጌታ አለ። አፈውሷል፣ ድኗል። ሆስፒታል ነበር የገባው። ማንንም ማናገር አይችልም። ስልኩንም ይዙት ዶክተሮቹ ነበሩ። ከሶስት ቀን በኋላ ቤተሰቡን ማናገር ጀመረ። እዚህ በመጣው በሶስተኛው ቀን ድኗል፣ ሰላም ነኝ አለ። ፖስተሯን ገዝቼ ነበረ ከዘይት ጋር። ዘይቱ መግባት ይቻላል ወይ ብዬ ስል መግባት ይቻላል አሉ። ዘይቱን አስገባው። በዛ ዘይት እየተቀባ ሰላም ሆኗል። አሁን እዚህ ጉባኤ ይገኛል። ለጌታ ክብር ስጡ። ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ ጌታ ነው። ያድናል ጌታ ኢየሱስ፣ ያድናል አሜን፣ ያድናል ኢየሱስ ጌታ ይችላል። የኛ ጌታ ሃሌሉያ። ወገኖቼ ስሙኝ፣ ፎቶ ይዛችሁኑ ካለ ጌታ ፎቶ ይዛችሁኑ ማለቱ ነው። ሌላ መቼ ምን ይባላል? አሁን ዛሬ አይ ፎቶ በነገራችን ላይ ያው ኩንታል ጤፍ አይደለም፣ ለመሸከምም አይከብድም። ወነገሩ ምንድነው? ማመን ነው የሚያስፈልገው። እቺ እቴ የታመመው ሆስፒታል ተኝቶ ፎቶውን ይዛ መጣች። እዚህ በተጸለየ ወዲያው የእግዚአብሔር መንፈስ እዛ ሄዶ ሰውየውን ፈወሰው። እግዚአብሔር አምላክ ድንቅ ነው። እስቲ አጨብጭቡ ባካችሁ። ኢየሱስ ይባረክ። እና የሚገርመው ነገር ያ ሰው ደግሞ ምስክር እንዲሆን ሰይጣን እንዲያፈር አሁን በመካከላችን አለ። ማን ነው ስሙ? እህቴ ዳባ ይባላል። ወንድማችን ዳባ እስቲ ባክን ወደዚህ እየሮጥክና ሰይጣን ይፈር። ኢየሱስ ይባረክ። አጨብጭቡለት ለወንድማችን ዳባ። ለእግዚአብሔር ክብር ይሁን። እልልታ ለጌታ። ይሄው ይሄው ላፓቻ ቫሳ ፓፓ። ኢየሱስ ይባረክ። ተመልከቱ ተመልከቱ፣ ይሄ ጭብጨባ እልልታ ለሰውም አይሆን እንኳን ለእግዚአብሔር። አድምቁ፣ ከዚህ በላይ እልልታችሁን አውጡ፣ ወደ ላይ ከፍ አድርጉ። እህታችን ተንበርክካ ተጎንብሳ ለእግዚአብሔር በስግደት ክብር እየሰጠች ነው። አጨብጭቡ፣ ከዚህ በላይ እልልታ ያለው ሰው፣ ደስ ያለው ሰው፣ እግዚአብሔርን የሚያከብር ሰው ዛሬም የናዝሬቱ ኢየሱስ ክርስቶስ ይፈውሳል፣ ያድናል። አሜን። አይበቃም ግን እኔ አሁን እንደው በእውነት እኔ በጣም በጣም ይቅርታ አድርጉልኝ፣ ይጨመር፣ ይሄ ጭብጨባ ይሄ እልልታ ይጨመር። ከዚህ በላይ ከዚህ በላይ ከዚህ በላይ ከዚህ በላይ ኢየሱስ ክርስቶስ ጌታ ነው። ዛሬ ልንገራችሁ፣ ሆስፒታል አስተኝታችሁ የመጣችሁ ፎቶ እንኳን ቢሆን ይዛችሁ የመጣችሁ ዛሬ የምስራች እግዚአብሔር ለዚች እናት ደርሶ ይሄንን ሰው ፈውሶ ከሆነ ለእናንተም ተአምራት ዛሬ ይሆንላችኋል። እግዚአብሔር የተመሰገነ ይሁን። ወንድሜ ማን ነው ስም እስቲ ንገረኝ። ዳባ እባላለሁ። እሺ፣ እዚሁ ናዝሬት ሰራተኛ ነኝ። ዋው! ከሁለት ወር በፊት በጣም አመመኝና በጣም ወር ሙሉ የሄድኩ እየሰራው ብብስብኝ ከወር በፊት ነው ሆስፒታል የገባው። ኦልሬዲ አሁን እሷ እንደምታወራው አይደለም። እኔ አይሲ ገብቻለሁ። ኦልሬዲ ይሞታሉ ከተባሉት ውስጥ ዋው! በእውነት እግዚአብሔር ግን ሰማያትን ሰንጥቆ ኧረ ጌታ! ይሞታል የተባለው ሰው በሕይወት አለ፣ ለእግዚአብሔር ምስክር ይሆናል። አረ አሜን በሉ ከዚህ በላይ ኢየሱስ ክርስቶስ የተባረከ ይሁን። ከወደቁበት ይቀበራሉ ከተባሉበት እንደገና እንዲነሳ አድርጎኝ ትንሣኤ ሆኗል እያሉ ነው አባታችን። ለጌታ ክብር ይሁን። ይህ ጭብጨባ ግን በጣም የደከመው ሰው ጭብጨባ ነው። እኔ እንዴት ትችሉታላችሁ? ከዚህ በኋላ
እግዚአብሔር ቆሞ እየሰራ ነው። ከዚህ በላይ እልልታ ያለው ሰው ከዚህ በላይ ጮክ ያለ እልልታ ጭብጨባ ለናዝሬቱ ጌታ ለኢየሱስ ክርስቶስ ሃሌሉያ። ዋው! እሷ ከኔ የተሻለ እምነት አላት። አምናለሁ ግን ከኔ የተሻለ ትመጣለች። እዚህ እኔ እሱን ቻናል ያለው ዝም ብለው በቅርቡ ምን ታለች። እኔ ኦሬዲ አይሲ ገብቻለሁ፣ ራሴን ስቻለሁ። በላይ ላይ ነው፣ ሌላ ምንም ጭቅጭቅ የለም። ነገር ግን ከዚህ አፈር ምናምን ይዛ ትገባና ታለቅሳለች፣ ግቢ ትረጫለች። ከዛ ነብይ ደረሰ ሌሊት መጣለች። ስለ ቸኮለች ነው ያላወራችሁ። ሌሊት መጣና ግቢ ሲገባ የእግዚአብሔር ኃይል ባይላኛው ግቢውን ስመታው ከተኛው በተልጋ ተነቃንቄ ተጨንቄ ተነሳው አለች። ይሄ ሆኖ እኔ ትንሽ ሪዚስት ካረኩ በኋላ እዛ ደውላ ትነግረኛለች፣ ጌታ ገብቷል እኛ ግቢ በቃ ያነሳኛል ሲል ደግሞ በሶስተኛው ቀን ገባለች። እኔ አሁን ሌላውን በሽታ ተሽሎኛል ኦልሬዲ፣ በቃ ክርስቶስ አድኖኛል። የጉበት ካንሰር አለብኝ ተብያለሁ። ይሄን ደግሞ ዛሬ እሱም ይጸልይልኛል፣ መድኃኒት እየወሰድኩ ነው። እግዚአብሔር ይፈታኛል። ምንም ማለት አልፈልግም፣ እግዚአብሔር ግን በዚያል። አክብሩት ኢየሱስን። እንዲሁ እንደ መሰከርክ መጥተህ ደግሞ እንደገና ለእግዚአብሔር ክብር ቆመ ተመሰክራለ። እግዚአብሔር ይባርካችሁ። ለጌታ እልልታና ጭብጨባ ስጡ። እንደው ከዛ በፊት ግን ምናልባት እህታችን ምን አይነት ፎቶ ነበር ይዘሽ የመጣሽው? ከልጁ ከየተነሳ ፎቶ ይዘሽዋል? ፎቶ አላስኩትም። እና ያንን ፎቶ ነው ይዘሽ የመጣሽው? ያንን ፎቶ ይዤ መጣው። እዚህ ከፎጣ እንዲህ የነካ ሰዎቹን እንትን ስትል መሬቱ ላይ እንደዚህ ያረኩ ውርለታም ተመልሼ መጣው። የሆነች ልጅ መናኸሪያን የተገናኘ ነው። ቸርች ነው የምትሄጀው አለችኝ። እንቅ አረገችኝ። አዎ ስላት አብረን እንሄዳለን አለች። ጫማው ላይ እንደዚህ ጥርግ አረገችበት እሷም ውርለታ። ከዛ ያንን ይዛችሁ ሄዳል? ከዛ ይዤ ሄድኩኝ። በቃ ማለቅስ የነበርኩኝ ከኤሲ ወጣ። አዎ ወጣ። አይ የትንሣኤ ነው። እስኪ ለእግዚአብሔር የሚመጥን ጭብጨባ እልልታ እጆቻችሁን ዘርጎ በኢየሱስ ስም በሉ፣ ፈውሱ ጸና። አሜን። እግዚአብሔር በቀጠለለት ሕይወት ገና እድሜ ጠግቦ ነው የሚሞተው። እግዚአብሔር ይባረክ። ለጌታ ክብር እየሰጣችሁ በሰላም ሃሌሉያ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።